Thank you.
ቴክኒክና ሙያ ኮሌጅ ለ8ኛ ጊዜ በተለያየ የሙያ መስክ ያሰለጠናችሁ ተማሪዎች የዚህ ኮሌጅ ቆይታችሁን አጠናቃችሁ ወደ የመጣችሁበት ማህበረሰብ ተቀላቅላችሁ ስራን በመጠበቅ ሳይሆን ስራን በመፍጠር አገራችን ከዛሬ 3 4 ወር በፊት የነበረባትን የተንጃበበ አደጋ አስወግዳ አሁን ያየነውን ለውጥ አሁን ያየነውን ተስፋ አሁን ያየነውን የመደመርና የበለጠ አጎልብተን ስራን በመፍጠር ሳይማር ያስተማራችሁን ማህበረሰብ ለማገልገል ወደ የመጣችሁበት ማህበረሰብ ስትሄዱ በቅንነት በትጋትና በታማኝነት እንድታገለግሉ እያሳሰብ መጪው ጊዜ መልካም የስራ ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ።